ታፋን ሩሙራ ዲፉን ስፖርቲ ሀራከን ስንቲሙ አንኑራ ማኖቲ ፕሪሚየር ሊግ ኢትዮጵያን ተቦኒ ቶርቤ ሰገለፋ ለማጉየ ሀራጌ ፈመኔሩ ሰዓት ያፉራ ካሱን ተምኒ ስቴዲየም ዩኒቨርሲቲ ጊማቲ ወርቅቴ ፊፋ ሲሎጂን ታይሰን እንጂፈኖ ፋሲል ጎሊ ተኮፊ ድዋረን ጥሙረሜራም ጎሊ እንጂፈኖ ፋሲል ሙጂብ ቃሲም ርኩታ ፔናልቲ ደቂቃ ሰዴ ተሚ ሸነፋራት ገልቼራም ፋሲል አኮሊ ገላቲ ተቦት ሰገለራ ካፕቲ ዲግደሚ ለማቀበቹን ፕሪሚየር ሊግ ቻውላንቱ ማንዱስ ጅራም ሰዓት ሸገልራ ካስሩሙ ወላይታ ዲጫ ወጂን ከንጠበት ቡኒ ኢትዮጵያ ጎሊ ለማፊ ተቆሙ አሜራ ጎሊ እንጂፈኑ ወላይታ ዲጫ ለቸኑ ጸጋዬ ብርሃኑ ቱገልጭ ቤትኪንግ ፕሪሚየር ሊግ ኢትዮጵያ ቲኑ ይደተበሩ አሞ ተባዳ መንድርዳ ወጂን ፊ ታዲያ ወሳነን ሐዋሳ ወጂን ታይሰን ከሱሜሰም Here comes a shot. Samake just makes sure that it rolls off the field of play. They do want, and I think they, those are very good substitutions that they've made so far, bringing in an attacking midfielder. ሃልሙል ፈካቱን ፕሪሚየር ሊግ ድብርቶተ ኢትዮጵያ ቱርቤ ሰደት ተፈረን ሐዋሳፊ ጌዲዮ ድላን ሙርከቱት ሰነንጂ ፈተኔሩም ገነመሳት ያፉድራካሱን 40 ምንጭ ወጂን ከንጠበተ ገሬን ድብርቶተ ጌዲዮ ድላ ጎሊ ተቆፊ ድዋረን እንጂ ፈቹ ለንደራም ጎሊ እንጂ ፈኖ ጌዲዮ ተጸገነት ግርማ ደቂቃ ጃተሚ ቱርበፋራት ገልጅቴርቲም ተበይ ሰብራን ክለብ ድብርቶተ ሐዋሳ ኢትዮ ኤሌክትሪክ ጎሊ ለማፊ ድዋረን እንጂ ፈቴራም ጎሊ እንጂ ፈኖ ሐዋሳ ነጻነት መናፊ ትታ ለሚካኤል ቱገልጭም ከምንክለቢን ቡልጭን ሰማጋላ ፍንፍኔ ፊያ ቃቂ ቃሊቲን ታይሰነሞ ጎሊ ጥቆ ግጣንጡ ሙረሜራም